ሰላም እንዴት ናችሁ? ዛሬ በአዲስ ቪዲዮ ተገናኝተናል። በዛሬው ቪዲዮ እንዴት ሪፈራል ሊንኮችን በመጠቀም ብር ኦንላይን ማግኘት እንችላለን የሚለውን ነው የምናየው። ወደ ዌብሳይቱ ከመሄዳችን በፊት ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ፣ የደወል ምልክቱንም ተጫኑት። አዲስ ቪዲዮ ስንለቅ ማሳወቂያ እንዲደርሳችሁ። ሌሎች ኦንላይን ብር አሰራሮችን ማየት ከፈለጋችሁ ቻናሌ ላይ ታገኛላችሁ። ይሄ ቪዲዮም አሪፍ ነው ብላችሁ ካሰባችሁ ላይክ አድርጉት። አሁን ወደ ዌብሳይቱ እንሂድ። ዌብሳይቱ ፕሩፍ ይባላል። ሊንኩ useproof.com ይባላል። ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁ። boost your website conversion by 50% ይላል። እዚህ ጋር ምንድነው ዌብሳይታችሁን የምታስተዋውቁበት ነው ከፍላችሁ ማለት ነው። እና አቃለው እዚህ ቻናል ላይ ፍሪ ነው የምናሳየው። ሁሉም ቪዲዮአችን ፍሪ ነው። አሳያችኋለሁ ምን እንደምንሰራ እዚህ ላይ እኛ ለማስተዋወቅ አይደለም እዚህ መጣ ነው ማለት ነው። ወደታች ያርጋችሁ ስታዩት እንደምታዩት ብዙ ድርጅቶች እዚህ ላይ መተው ያስተዋውቃሉ። እንደምታዩት 25000 በላይ ኦንላይን ቢዝነሶች ፕሩፍን ይጠቀማሉ። ወደታች ያረጋችሁ እንደምታዩት እዚህ ጋር ቪዲዮ አለ አጠቃቀሙ። እዚህ ጋር ሲኤምኦ አለ የፕሩፍ ወደታች ያርጋችሁ። ስለዚህ በደም ዲቴል ማወቅ ትችላላችሁ። እኛ ግን የመጣነው እዚህ ጋር ምንድነው አፊሊየት ፕሮግራም ለመስራት ነው ማለት ነው። አፊሊየት ፕሮግራም ለመስራት ነው። እኛ እዚህ ጋር እንሄድና ፕራይሲንግ የምትለዋን አንዴ ክሊክ እናደርጋታለን። ልክ እሱን ስትነኩት ወደ ፕራይሲንግ ይወስዳችኋል። ለምታዩት ትራይ ፍሪ ፎር 14 days ይላል። 14 ቀን ፍሪ መሞከር ትችላላችሁ ማለት ነው። ዌብሳይታችሁ ማስተዋወቅ ከፈለጋችሁ ወደ ታች ስክሮል ዳውን ታደርጋሉና የታችኛው እንዲታያችሁ ከታች የሚመጣው እዚህ ጋር የሰው መጠን ነው። እዚህ ጋር ምን ነው እዚህ ጋር እንደምታዩት 170,000 ዩኒክ ፐር መንዝ አዲስ ሰው ማለት ነው። ዩኒክ ማለት ዩኒክ ሰው ማለት ነው። እዚህ ጋር እንደምታዩት ፕላቲኒየም ፕላን ሲሆን እንደምታዩት 300,000 ዩኒክ ቪዚተሮች ወደ ዌብሳይታችሁ ይላሉ። አንሊሚቴድ ዶሜን ይሰጣችኋል። አንሊሚቴድ ኖቲፊኬሽን ኤቢ ቴስት ይደረግላችኋል። ኮንቨርሴሽን አናላይዝ ይደረግላችኋል። ዌብሳይት ካላችሁ መጠቀም ትችላላችሁ ማለት ነው። ዌብሳይት ካላችሁ ወደ ታች ስክሮል ዳውን ያረጋችሁ እንደምታዩት የተለያዩ አይነት ዩዘሮች ስላሉት ወደ ታች ያረጋግን እንደምታዩት 88 people are viewing this page ይላል። እንደምታዩት ብዙ ሰው ነው የመጣው። እኛም በጨመራችሁ ቁጥር ብሩም ይጨምራል፣ ዝቅ ባለ ቁጥር ብሩም ይቀንሳል ማለት ነው። እናንተ የምትፈልጉትን መርጣችሁ ዌብሳይት ካላችሁ እዚህ ላይ ማስተዋወቅ ነው ማለት ነው። ማስተዋወቅ ነው። እኛ እንዳልኳችሁ ምን ሰራው እዚህ ላይ አይደለም። እኛ ቀጥታ ምን ሄደው ነው ወደ ታች ነው የምንሄደው። ወደዛ ከሚዲያችን በፊት እንደምታዩት እዚህ ጋር ሪቪው አለ። እዚህ ጋር እንደምታዩት ፌስቡክ አለ። እዚህ ጋር የተለያዩ ሪቪው ይሰጡታሉ። አብዛኞቹ እንደምታዩት ከ4 በላይ ነው፣ ከ4.5 በላይ ነው ማለት ይቻላል። እንደምታዩት ብዙ ሰዎች እዚህ ጋር ሪቪው ይሰጡታል። እኛ ወደ ታች ስክሮል ዳውን እናደርግና ወደ መጨረሻው ፔጅ እንሄድና እዛ ከሄድን በኋላ እዚህ ጋር እንደምታዩት ካምፓኒ የምትለው ጋር ኦር ስቶሪ ኬሪርና ፓርትነርስ ይላል። ልክ እሷን ስትነኳት ወደዚህ ፔጅ ወስዳችኋል። እዚህ ፔጅ ላይ እንደምታዩት want to boost your website conversation proof show real people taking real action ይላል። trusted by Oprah ሎተሪ ስፒዶ እና 20,000 በላይ ቢዝነሶች ይላል። እዚህ ጋር እኛ የምንሰራው ማስተዋወቅ ነው። ወደ ታች ስክሮል ዳውን ስታደርጉ እንደምታዩት how the proof program works ይላል። እዚህ ጋር ጆይን ታደርጋላችሁ። ከዛ የእናንተ ሪፈራል ሊንክ ይሰጣችኋል። ከዛ በኋላ እሱን ሊንክ ሼር ታደርጉታላችሁ ሶሻል ሚዲያ እና ሌሎች ቦታዎች ላይ የት ሼር እንደምናደርገው አሳያችኋለሁ። ከዛ በኋላ ሪዋርድ ታገኛላችሁ ማለት ነው ሰዎቹ ሲጠቀሙ። ይሄን እንዴት ነው የምናደርገው? እንዳልኳችሁ እዚህ ጋር እንዳለው ሶሻል ሚዲያ ላይ መጠቀም እንችላለን። ለኛ ግን ቤስት መጠቀም እንችላለን የት እንደሆነ አሳያችኋለሁ ማለት ነው። ቀጥታ የምትሄዱት ወደ ጉግል ነው። ጉግል ላይ ትገቡና በኔ ኬዝ ላንጉዌጅ ኦንላይን ኮርስ ብዬ ነው ሰርች ያደረኩት። እናንተ የፈለጋችሁትን አይነት ኮርስ መምረጥ ትችላላችሁ ማለት ነው። የፈለጋችሁትን አይነት ዌብሳይት መምረጥ ትችላላችሁ። በአጠቃላይ ግን እኔ ላንጉዌጅ ኦንላይን ኮርስ ብዬዋለሁ። ከዛ ወደ ታች ሄድና የመረጥኩት እኔ እዚህ ጋር education.com የሚለው ነው ማት እንግሊሽ ኤንድ ሞር የሚለውን ልክ እሱን ስናካው ወደዚህ ፔጅ ወሰደኝ። እዚህ ጋር እንደምታዩት discover a limitless world of learning ይላል። እዚህ ጋር እንደምታዩት receive login code ምናምን ይላል። እኛ እሱ ጋር እንሄድም። እኛ እዚህ የመጣነው ለማስተዋወቅ ስለሆነ ወደ ታች ስክሮል ዳውን ታደርጉና ወደ መጨረሻው የዌብሳይቱ ከዛ እዚህ ጋር ኮንታክት አስ ምትላለች about us የሚለው ሊንክ ጋር እሱ ጋር ምን ይላል ኮንታክት አስ ይላል። ልክ እሷን አንዴ ክሊክ ስታደርጓት ወደዚህ ፔጅ ውስጣቸው how can we help you ይላል። እዚህ ጋር ምንም እንዳታረጉ ወደ ታች ትሄዱና እዚህ ጋር ያሉትንም እንዳስነኳቸው እዚህ ጋር ኮንታክት አስ ምትለዋን አንዴ ክሊክ ስታደርጓት ወደዚህ ፔጅ ውስጣቸዋል። እዚህ ጋር ሰብሚት
any request ይላል ማለት ነው። ሪኩዌስታችሁን እዚህ ላይ ነው ሰብሚት የምታደርጉት። እናንተ ምንድነው እዚህ ጋር ኢሜይላችሁን ካስገባችሁ በኋላ ፉል ኔም ታስገቡና ከዛ ሳብጀክታችሁን ፕሮሞሽን ትሉታላችሁ ከፈለጋችሁ። ከዛ ዲስክሪፕሽን ላይ አሁን ቱ ፕሮሞት ዩር ቢዝነስ ብቻ እናንተ ብዙ መሆን አለበት። እኔ ለእናንተ ለማሳየት ነው እንዳልኳችሁ። እዚህ ይሄኛውን እኔ ሞክሬዋለሁ ይሰራል። በሌሎች አካውንቶች ሞክሬው አሪፍ ብር ማግኛ ዘዴ ነው። እናንተም እዚህ ጋር እንደኔ አሁን ቱ ፕሮሞት ዩር ቢዝነስ ብቻ እንዳትሉት በዛ ለኖት አድርጋችሁ ላኩላቸው። ከዛ በኋላ አክሴፕት አድርገው ልክ እነሱ ወደ ፕሩፍ ከመጡ በኋላ እንዳልኳችሁ ጌት ሪዋርድ ትሆናላችሁ እናንተ ማለት ነው። እዚህ ጋር መንተው ፕራይሲንጋቸውን የራሳቸውን ፕራይሲንግ ካመቻቹ በኋላ እዚህ ጋር እነሱ አሁን ይሄን ያህል ከተጠቀሙ እነሱ የምታገኙትን ፐርሰንት ለእናንተ ይሰጣችኋል ማለት ነው። እዚህ ጋር ምን ያህል እንደምታገኙ ባይገልጽም ግን እዚህ ጋር ምንድነው ለማግኘት ፕሮግራሙን ለመግባት ነው እንደምታደርጉት ጆይን ነው ብላችሁት አካውንታችሁን ከከፈታችሁ በኋላ እንዳልኳችሁ ሪፈራል ሊንክ ይሰጣችኋል። ከዛ ሼር ታረጉታላችሁ ከፈለጋችሁ እዚህ ጋር ሪኩዌስት ልካላችሁ ለተመቻችሁ። ከዛ በኋላ ጌት ሪዋርድ ትሆናላችሁ ማለት ነው። እንደዚህ ነው ልትከፈሉ የምትችሉት ማለት ነው። በዚህ ቪዲዮ እንደዚህ አድርጋችሁ ልትከፈሉ ትችላላችሁ። ይሄ ቪዲዮ ነው ይመስላል። ከተመቻችሁ ላይክ አድርጉት። ይሄ ቪዲዮ ይጠቅማል ብላችሁ ካሰባችሁ ለሌሎች ሰዎችም ሼር አድርጉ። ለዚህ ቻናል አዲስ ከሆናችሁ ደግሞ ሰብስክራይብ አድርጉ፣ የደወል ምልክቱን ተጫኑት። እንደዚህ አይነት ሌሎችም ኦንላይን ብር አሰራር ቪዲዮዎች ማየት ከፈለጋችሁ ቻናሌ ላይ ገብታችሁ ማየት ትችላላችሁ። እንደምታዩት በአሁኑ ሰዓት 4 እና ከ4 በላይ የሆኑ ቪዲዮዎች አሉ። እነሱን ገብታችሁ ማየት ትችላላችሁ። በቀጣይ በሌላ ብር አሰራር እስከምንገናኝ ቸር ሰንብቱ።